34 ድርጅቶችን ያቀፈው የልማት አጋሮች ቡድን የሁለትዮሽ ና የባለብዙ ዘርፍ አጋሮችን ያካተተ ነው ቡድኑ በኢትዮጵያ ባሉ የልማት ስራዎች ላይ ለሚያደርገው ድጋፍ ተመሳሳይ አረዳድ ይኖረው ዘንድ በኢትዮጵያ ካሉ የመንግስት የስራ ኃላፊዎች ኤምባሲዎች ና የልማት ድርጅቶች ጋር በጋራ በመሆን ሀገሪቱ በምታከናውናቸው ሶስት ዋና ዋና የልማት ጉዳዮች ላይ ውይይት አድርጓል በዚህ ውይይት መንግስት ዘላቂ ሰላምን ለማምጣት የሚያደርገውን ጥረት ና ጫናዎችን መቋቋም የሚችል ኢኮኖሚ እንዲገነባ ለማድረግ የልማት አጋሮች ቡድን የበኩሉን ድጋፍ እንደሚያደርግ የጋራ መግባባት የተደረሰበት ነው ተብሏል ከግጭት ጋር የተገናኘ ጫናዎች በየጊዜ ከስታሉ ስለዚህ እንዴት ኢኮኖሚው እና ሀገሩ ሬዚለንት መሆን አለበት በሚለው በሬዚለንስ አጀንዳ በክላይሜት አጀንዳ አንዱ የተዋየ ነው ሁለተኛ የተዋየ ነው የማክሮ ኢኮኖሚ ና እድገት ከማስቀጠል አንጻር ሊኖራቸው የሚችለው ድጋፍና የእኛ አሁን እያካሄድን ያለ ነው የማክሮ ኢኮኖሚክ ሪፎርም አጀንዳዎቻችን ምን እንደሆኑ የግሮዝ አጀንዳዎቻችን እንደሆኑ እቅዶቻችን እንደሆኑ እንዲገነዘቡ ነው ሶስተኛው ደግሞ የዘላቂ ሰላም ግንባታ ስራዎቻችን በመንግስት የተደረጉ ያሉ የሰላም ግንባታ ስራዎችን በሚገባ በዝርዝር እንዲያውቁ ተደርገዋል የኢትዮጵያ ልማት አጋሮች የኢትዮጵያን ሰላም ዘላቂነት የኢትዮጵያን ልማት እና ማክሮ ኢኮኖሚክ ሪፎርም እንዲሁም ኢትዮጵያ የተለያዩ ጫናዎችን መቋቋም የሚችል ጠንካራ ኢኮኖሚ እንድትገነባ ለማገዝ ቃል የገቡበትና በአለም አቀፍ መድረኮች እና በአለም አቀፍ ኢንሉሲቭ ግሎባል ኦርደር ኢትዮጵያ ላ ተሳትፎ እንዲጠናከር ፍላጎት አላቸው ይሄ ጋራ ፍላጎታችን ነው ማለት ነው በገንዘብ ሚኒስትርና በልማት አጋሮች ቡድን የጋራ ትብብር የተዘጋጀው መድረክ በመንግስትና በልማት አጋሮች መካከል ያለውን ግንኙነት ለማደስ የሚያስችል መሆኑን የጠቆሙት የገንዘብ ሚኒስትሩ አህመድ ሺዴ እንዲህ አይነት ውይይቶች ቀጣይነት እንዲኖራቸው ለማድረግ ይሰራል ብለዋል መድረኩ በዚህ አመት መተግበር የጀመረውን ሁለተኛውን ሀገር በቀል የኢኮኖሚ ትግበራ ለማሳካት በጋራ እንድንሰራ የሚያስችል እድልን የፈጠረ ነው የፖለቲካ ኢኮኖሚያችን የሚፈልገውን የሪፎርም አጀንዳ የማድረግ ሀላፊነት የመንግስት ነው ይሄ በጥንቃቄ በተመረጠ ሁኔታ ስናካሄደው የቆየነው ነው ኢኮኖሚያችን አሁንም ጠንካራ እድገት ተስመዝግቧል ይሄ የሚያሳየው የተለያዩ ጫናዎች ውስጥ ሆነን ኢኮኖሚያችን ጠንካራ እድገት ማስገዘብ መቻሉ የሪፎርም ስራዎቻችንን በተለያዩ ጫና ማቀፍ ውስጥ ሆነን ብዙዎችን መተግበር መቻላችን ነው አሁን ደግሞ ከሀገራዊ ሰላም ግንባታ ጋር ጎንለጎን ከሀገራዊ አንድነት ግንባታ ጋር ጎንለጎን ቀጣይ ሪፎርም መርሃ ግብር ተቀርጸዋል ይሄም ዘንድሮ ተግባራዊ ማድረግ የተጀመረው ነው ማለት ነው በዚህ መሰረት ደግሞ ከልማት አጋሮች ጋር የተለያዩ ውይይቶችን በማድረግ በማክሮ ኤሪያ እንዲደግፉን በመሰረተ ልማት እንዲደግፉን የስራ እድል በሚፈጥሩ ስራዎች እንዲደግፉን በሰብአዊ ልማት ላይ እንዲደግፉን በቀጠናዊ ኢኮኖሚ ውህደት ስራዎች ላይ እንዲደግፉን ከመግባባት ላይ ለመድረስ እየተሰራበት ያለ የልማት አጋሮች ቡድን ስራ አስፈጻሚ ዶክተር ራሚዝ አላክ ባሮቭ በበኩላቸው በዛሬ ሁለት ከክልልና ከፌዴራል መንግስት የስራ ኃላፊዎች ከኤምባሲዎች እንዲሁም ከልማት ድርጅቶች ጋር የተደረገው ውይይት ኢትዮጵያ ዘላቂ የልማት ግቧን እንድታሳካ ማድረግ ባለባቸው የቴክኒክና የገንዘብ ድጋፎች ላይ መግባባት የተደረሰበት ነው ብለዋል ኢትዮጵያ ባለፉት ዓመታት ዘላቂ የልማት ግቦችን ለማሳካት የተለያዩ አጀንዳዎችን አስቀምጣ እየሰራች ነው ከጠገኝነት የተላቀቀ ኢኮኖሚን ለመገንባትና ብልጽግናን ለማረጋገጥ ዘርፈ ብዙ ተግባራትን እያከናወነች እንደሆነ ነው የተረዳ ነው በዚህ ሂደት ደግሞ የልማት ሀገሮች ቡድን ምን ሊሰራ ይችላል ምን አይነት ድጋፎችን ማድረግ አለበት የሚለውን በግልጽ መወያየት የቻልንበትና በጣም የተደሰትኩበት መድረክ ነው አገሪቱ ዘላቂ ሰላምንና መረጋጋትን በሁሉም አካባቢዎች ለማምጣት እያደረገች ያለውን ጥረት በፍትህ ሚኒስትሩ አማካኝነት እንደቀረበ የተናገሩት ዶክተር ራሚዝ በተለይም ሀገራዊ የምክክር ኮሚሽን በማቋቋም እየተሰራ ያለው ስራ አበረታሽ ነው ብለዋል ኢትዮጵያ በቀጠናውና በአለም አቀፍ ደረጃ ለሰላምና ደህንነት ትስስር ያላት ሚና ከፍተኛ በመሆኑ የልማት አጋር ድርጅቶች በሰላም ዙሪያ ትኩረትን ሰጥተው ይሰራሉ ሲሉ ተናግረዋል ሰላም ለሁሉም ማህበራዊና የልማት ፕሮግራሞች በጣም አስፈላጊ ጉዳይ ነው እዚህ ላይ አንድ ጠንካራ ጉዳይ ላንሳ የፍትህ ሚኒስትሩ ዘላቂ ሰላምን ለማምጣት እየተሰሩ ስላሉ ቁልፍ ጉዳዮች ገለጽ አድርገውልናል በተለይ የእኛ አጋር የሆኑት ዩኤን ና ዩኤንዲፒ የሚሳተፉበት ሀገራዊ የምክክር ኮሚሽን እየሰራ ያለው ስራ በረታች ነው አሁን ላይ ሰላምን ለማረጋገጥ አጀንዳ በመቅረጽ በሁሉም የሀገሪቱ አካባቢዎች ውይይት እንዲደረግ እየተሰራ ያለውን ስራ ሰምተናል ይህ በጣም አስፈላጊ ጉዳይ ነው እኛ እዚህ ላይ ያሉን አጋር የልማት ድርጅቶችም ኢትዮጵያ ሰላም ላይ የምትሰራውን ስራ ለመደገፍ ቁርጠኛ ናቸው ምክንያቱም ኢትዮጵያ ለቀጠናው ብሎም ለአለም እና ለሰላምና ደህንነት ስር ሚና ያላት በመሆኑ ነው መድረኩ በኢትዮጵያ ያሉ አጋር የልማት ድርጅቶች የሀገሪቱ የልማት ፍላጎት ላይ ተመሳሳይ አረዳድ እንዲኖራቸው በማድረግም ትልቅ አስተዋጽኦ የነበረው ነው ተብሏል